ባለፉት 3 ወራት ኢትዮጵያ ውስጥ ለተቀሰቀሰው ደም አፋሳሽ ግጭት የመጨረሻ ልባት ሰጣለው በሚል የኢትዮጵያ ህዝቦች አብዮታዊ ግንባር ኢህአዴግ የስራ አስፈጻሚ ኮሚቴ ለ17 ቀናት ያህል ግምገማ ካካሄደ በኋላ ከጥቂት ቀናት በፊት ዘለግ ያለ መግለጫ በማውጣት መጠናቀቁ ይታወሳል። መግለጫውን ተከትሎም በርካታ አስተያየቶች እየተሰነዘሩ ነው። በውጪው ሀገር በተለይም በሰሜን አሜሪካ የኦሮሞ እንቅስቃሴዎችን በመምራት ከፍተኛ ሚና እንዳላቸው የሚነገር ላቸው አቶ ጀዋር መሐመድን የኢሃዴክ ስራ አስፈጻሚ ኮሚቴ መግለጫ እንዴት እንደተመለከቱትና በኦሮሞ ንቅናቄ ውስጥ ያለውን እንድምታ ጠይቂያቸው ነበር። መግለጫው ስርዓቱ በተለይ ህወሓት የሀገሪቱ አነባራዊ ሁኔታ ያልተረዳና አሁንም ተመልሶ የበላይነቱን ለማስረጽ እየተንደፋደፈ እንደሆነ ነው የምናየው። ለምሳሌ እስካሁን ለተደረጉ ወንጀሎች፣ የሰዎች ግድያዎች፣ መፈናቀል እኛንን ያጠፋ ነው ብለዋል። ኢህአዴግን ያጠፋው አመራሩን ያጠፋው ከተባለ የአመራር መቀጣት መቻል አለበት። ከዛ ለፍርድ መቅረብ መቻል አለበት። ከስልጣን መውረድ መቻል አለበት። ይሄ ነገር እንደ እውነት ሊመስል የሚችለው በስራ አስፈጻሚው በዚህ ላይ ኃላፊነት የነበረባቸውን የፖለቲካና የወታደራዊ አመራሮች ኢሚዲየት ለፍርድ የሚያቀርብ ቢሆን ኖሮ፣ ከስልጣን የሚያነሳ ቢሆን ኖሮ ተጨባጭ እርምጃ ጀምሯል፣ ወደፊትም ተስፋ እንድትጥርበት ያደርጋል። ነገር ግን እስካሁን ለተደረጉ ወንጀሎች፣ ጥፋቶች፣ ስህተቶች አንድም ሰው ሳይቀጣ አንድም ማስተካከያ ሳይደረግ ወደፊት ጦርነት እናስቆማለን ማለት እንዴት ይቻላል? በኢሊኖይስ ግዛት የሃርፐር ኮሌጅ መምህር የሆኑት ፕሮፌሰር ጌታቸው በጋሻው በበኩላቸው የኢህአዴግ ስራ አስፈጻሚ ኮሚቴ ያወጣው መግለጫ በኦህዴድና በብአዴን ውስጥ እየተፈጠረ የነበረውን የለውጥ ፈላጊነት መንፈስ ለማኮላሸት የተሰጠ መግለጫ ነው ይላሉ። ኃላፊነት ወስደናል ማለት ምን ማለት ነው? ልክ እንደዛው ብሎ መጠት ነው ወይስ ይሄ ሁሉ የጠፋው ህይወት፣ ይሄ ሁሉ ህዝብ የተገደለበት የተፈናቀለበት እዛ ላይ አንድ ለሰው ህይወት ካሳ ተቀራራቢነት ያለው የማካካሻ እርምጃዎች ይወሰዳሉ ተብሎ ተጠቅሳ ምንም እኔ እንዳውም ያየሁት መርህ አልባ ግንኙነት፣ ህዝበኝነት እና እንደዚህ እያሉ ይሄን አሁን በአማራ ኦሮሞ መሀል የተፈጠረውን ህብረትና መፈቃቀር እሱ ሁሉ አስደንግጠዋቸው እሱን ለማጥፋት የተነሱበት በተለይ እነ አቶ ለማ መገርሳ፣ ዶክተር አብይ እና እነ አቶ ደጉ አንዳርጋቸው ላይ ዛቻ ማስቆም ማስወገድ ማጥፋት በሚሉ ቃሎች የታጀቡ ፍራቻዎችን ነው የገለጸው። የህግ ባለሙያ የሆኑት ዶክተር ብርሃነ መስቀል አበበ ሰኚ በበኩላቸው መግለጫው የህዝብ መሰረታዊ ጥያቄዎች የሆኑትን ጉዳዮች የካደ ነው ይላሉ። ፓርቲው ይህ ህገ መንግስታዊ በሆነ መልኩ በፓርላማ ደረጃ ውሳኔ ሊሰጥባቸው የሚገቡ ጉዳዮችን በፓርቲ ስራ አስፈጻሚ ደረጃ ውሳኔ መስጠቱ አግባብነት የለውም ባይ ናቸው። ተቃዋሚ የፖለቲካ ፓርቲዎች በእስር ላይ ባሉበት ሁኔታ የፖለቲካ ምህዳሩን በሀገር ውስጥ ላሉትም ሆነ በውጭ ለሚገኙ ተቃዋሚ ፓርቲዎች እናሰፋለን ማለትም የቀልድ ያህል ነው ይላሉ። በኢትዮጵያ ውስጥ ያለው የፖለቲካ እንቅስቃሴ አሁን 3 ቦታ ነው ያለው። አንደኛው ህዝቡ የስልጣን ባለቤት ለማድረግ የሚደረግ የስልጣን ባለቤት የሀገር ባለቤት ለመሆን የሚያደርገው እንቅስቃሴ ነው። ሁለተኛው የኢህአዴግ የሚባለው ስብስብ ውስጥ ያሉት እንደ ብአዴን እንደ ኦህዴድ ያሉ ድርጅቶች ከህወሓት ተጽዕኖ ነፃ ወጥተው ህዝባቸውን ለመወከል የሚያደርጉት እንቅስቃሴ ነው። በሶስተኛ ደረጃ ያለው የተቃዋሚ ድርጅቶች ጉዳይ ነው። ተቃዋሚ ድርጅቶችን ካነሳን ሁሉም ዋና ዋናዎቹ እነ ዶክተር መረራ እነ አቶ በቀለ ገርባ ጨምሮ በእስር ቤት ባሉበት ሁኔታ ስለ ተቃዋሚ ፓርቲዎች ውስጥና ውጪ ስላሉት መናገር እንኳን አይቻልም። ለዶይቼ ቬለ ለተጠናቀረው ዘገባ ናትናኤል ወልዴ ነኝ ከዋሽንግተን ዲሲ።